እንደምን አመሻችሁ እኔ እንኳን ይሄንን ግጥም የጻፍኩት ለ ቪዲዮውን ባየሁ ጊዜ ለራሴ የተሰማኝ ነው እንደዚህ አነቦታ አነባለሁ ብዬም አልነበረም ግን እንደንዳነቦስ ለተየኩ ነው ሲሰደድ ሲራብ አሳቢሽ ጠግቦ ያደረ የዘረፈሽ ያነባ ያነባልሽ ስቆ ሲያደር የጋሽ እናት ዓለም ምን ነው ዝማልሽ ማጣት ሆኖብን በደል ስደትን سنታደል እንደ በግ سنታረድ እንደ ማገዶ سنነድ እናት ዓለም ምን ነው ዝማልሽ ለጅብ ለአንበሳ ሲደረገላችን ከውቅያኖስ ሰምጦ ሲቀር አጽማችን ተሰዶ ሲያልቅ ህዝብሽ በጨለማ ሲዋጥ ብርሃንሽ እናት ዓለም ምን ነው ዝማልሽ ከፎቅ ተገፍትረን ስንወቅ ከገደል ወድቀን ስንማቀቅ ሴትነት ሲደፈር ክብር ከትቢያ ሲንደባለል በነፈረ ውሃ ሲታጠብ ገላችን ማነቂያው ሲገመድ ለአንገታችን እስር ቤት ስንሰቃይ በማናቀው ምድር ላይ የታለምባሽ የታለውታሽ በሰው ሀገር ለሚያልቁት ልጆችሽ ለምን አይሰማም ጩኸትሽ እግዚኦ ምህረት ለልጆቼ ማለትሽ አንቺ ኢትዮጵያ ምን ነው ዝማልሽ እናት ዓለም ለምን ዝማልሽ በስደት ሲቀጡ ልጆችሽ በጨለማ ሲዋጥ ብርሃንሽ ነዶ ሲያልቅ ሳማሽ አመሰግናለሁ።